ሰራዊቱን በተግባር ያሳየበት ተጨባጭ ነው በትናንትና ሁለትም በዛሬ ሁለትም እየተከናወነ ያለው ማለት ነው ይሁንና ግን እንዳለ መታደል ሆኖ ሙስሊሞች ሸገር ሲቲ ላይ በፈረሱ መስጂዶች ለመቃወም አንዋር መስጂድ ወጥቶ የተገደሉ ሸሂድ ወንድሞቻችንን ሁላችንም እናስታውሳቸዋለን ዛሬ በአላህ ፍቃድ እዚህ ቤተል በክተራ አካባቢ እጅግ በጣም ሰፊ የሆነ መሬት ከመንግስት ተረክበናል እዚህ የተረከብነው ቦታ ላይ የሚገነባው መስጂድ የሸሂዶች መስጂድ ወይም መስጂድ ሹሃዳ እንዲባል የአዲስ አበባ መጅሊስ አመራሮች ወስነዋል እዚህ መስጂድ ላይ ዛሬ ቀኑን ሙሉ ሰዎች እየተረባረቡ መጥቶ እያጠሩ መስጊዱን እየገነቡ ነው ሁሉም ሁሉም በሽታኔው ሁሉም ነገር ህመም ያላንቱ ማይደም ቅማለ ለኔ ጸጋ ብርሃኔ السلام عليكم ورحمة الله وبركاته ودي تكبراتو يتودداتو ودي ساليها بيسابو تنريث ناتو ندامن قوياتو الحمد لله كنيقا كل سلامنو كدي زارين بادس نگر ودنا تامت اتشالو اجيك بتعام دس سميل نگرنو اجيلاتو يمتاوتن ديهم دامو ودو حالا سن ملس لمسجد بلاو شهيد يهونو وندمو تاتنن مناو سابت نگرنو اجي يمتاوت انگدي لرجم عمتات تتأيكو يكويو يمسجد ياكي ملاشا جينتو ቤተል በተለምዶ በክተራ አካባቢ የመስጂድ ሚናራ በይፋ ተሰቅሏል ይህም ደግሞ ሹሃዳ የሚል ስያሜ ተሰጥቶት የሸሂዶች መስጂድ ተብሎ ይጠራል ተብሏል የአዲስ አበባ ከተማ ኮልፌ ቅራኒዮ ክፍለ ከተማ ወረዳ 6 ቤተል አካባቢ ለረጅም አመታት የመስጂድ ቦታ ጥያቄ እንደነበረም ይታወቃል የህዝብ ተወካዮች ምክር ቤት አባላት የተከበሩ ኡስታዝ ካሚል ሸምሱ እንደተናገሩት አሁን ላይ የመስጂድ ቦታ ጥያቄ ተቀባይነት አግኝቶ በአዲስ አበባ መስተዳደር ካቢኔ ጸድቆ ካርታ ወጥቶለት በዛሬው ዕለት የመስጂዱ አጥር የማጠር ስራ መሰማራቱ የተሰማቸውን ደስታ ገልጿል የአዲስ አበባ መጅሊስ የሥራ አስፈጻሚ አባላት ኡስታዝ መሐመድ አባተ እንደገለጸው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የህዝብ ሙስሊሙ የመስገጃ ቦታ ጥያቄ ለመፍታት ሰፊ ስራዎችን የሚመለከተው አካላት ጋር እየተሰራ እንደሆነም ገልጸው በተለከባቢ በርካታ ህዝብ ሙስሊም የሚኖርበት ቢሆንም ከመንግስት የተሰጠ የመስጂድ ቦታ እስካሁን እንዳልነበረና በዛሬው ዕለት ግንባታ የተጀመረ መስጂድ የመጀመሪያው በመሆኑ ልዩ እንደሚያደርገው ተናግሯል ይሄኛው በዋናነት በጣም ሰፊ የሆነ መሬት ነው በዋናነት ደግሞ በሸሂዶች ስም የሚመሰረተው ቁጥር 1 መስጂድ ነው ያው ታቀላችሁ ከዚህ ቀደም መስጂዴን አላስደፍርም በመስጂድ አትምጡ መስጂዳችን አታፍርሱ በሚል ብዙ ወንድሞቻችን ሸሂድ ሆኗል እንዲሁም ደግሞ ብዙ ወንድሞቻችን ቆስሏል በዛ የዛን ጊዜ ቆሰሉ ወንድሞቻችን እስካሁን አላገገሙም ያልተሻላቸው ወንድሞቻችን አሉ እንደገና ደግሞ እስከ መጨረሻ መስዋዕት ከፍለው ወደ አኺራ ሸሂድ የሆኑ ወንድሞቻችን አሉ ዛሬ በዚህኛው መስጂድ ያው እነሱን ምናወሳበት እነሱን ምናስታውስበት መስጂድ ነውና ጉጉቱን በተግባር ያሳየበት ተጨባጭ ነው በትናንትና ሁለትም በዛሬ ሁለትም እየተከናወነ ያለው ማለት ነው ይሁንና ግን እንዳለ መታደል ሆኖ ሙስሊሞች የሆነች ቁራጭ ቦታ ስትሰጠን ስርዓቱን ጠብቆ የሁሉ ዘመን መስመሩን ጠብቆ ሄዶ ጥያቄው ምላሽ ሲያገኝ የሚያማቸው ሚጎረብታቸው ደስ የማይላቸው አካላት መኖራቸው እንደ ሀገር አለመታደል ነው በጊዜ ሂደት ግን እየተለወጠ ነው የሚሄደው ሙስሊሙም ትላንትና መብት ለማኞች እንጂ መብት በሚገኝበት ቦታ ላይ ተገኝተን የራሳችን መብት ምናስከብር ህዝቦች አልነበርንም አሁንም ከዛ በጣም ሩቅ ነው ያለነው የሆነ ሆኖ ግን ይህ ቦታ ሲሰጠን ደጋግሜ እንደነገርኳችሁ የሚመጥነን ቦታ አይደለም ይህ ቦታ አንዳንዱ ከተሰጣቸው ክልል ውጪ ነው ያጠሩት ይላል
እኛ ማጣራችን ጉዳይ ሳይሆን ይሄ ቦታ እቺ አሁን የቆምንባት ቦታን ከአስፋልቱ ጋር በተወሰነ ደረጃን እንኳን ሌቨል ለማድረግ 5 እና 10 መስጂድ የሚያሰራ ዋጋ ነው የሚያስወጣን ይሄን እናቃለን ግልጽ ነው አይደል ይሄን አፈር አንስተን ወደ መሬት ለመድረስ በጣም ብዙ ኮስት ነው የሚያስወጣን ቦታው ቆሻሻ መጣያ ቦታ ነው ቦታው ከቤተ ለደባባይና በዙሪያው ያሉ ሌቦች ከሰው የተለያዩ ነገሮችን እየቀሙ መጥተው የሚደበቁበት ዋሻ ነው ለአካባቢውም ጸጥታ ስጋት የሆነ ቦታ ነው ይህንን ቦታ እኛ ስናጥረው ከራሳችን ጥቅም አንጻር ብቻ አይደለም አንደኛ ይህን ቦታ እኛ የተወሰነውን ኤሪያ ብቻ አጥረን የቀረውን ቦታ ሴኩር ማድረግ አንችልም ጸጥታውን ማስከበር አንችልም ቢያንስ ግን አሁን በዚህ አጥር ስናጥረው እዚህ ግቢ ውስጥ ምንም አይነት ወንጀል እንዳይሰራ ሌቦችም ሰውን የነጠቁ እዚህ ውስጥ እንዳይገቡ ከማድረግ አንጻርም ሀገራዊ ኃላፊነትም ጭምርን ከመወጣት አንጻር ነው ያደረግነው ይሄ ቦታ ቀድም ያልኳችሁ ያውላ ኮስት እንኳን ወጥቶበት ንጹህ ለግንባታ ሊውል የሚችል መሬት ምናልባት 5000 እስከ 10000 ቢሆን ነው ያን ገደል ምናልባት ማልማት የተለያዩ ችግኞችን መትከልና የተወሰኑ እንደው እንዳይሸረሸር እዚህ ጋር የሚንገነባው ነገር እንዳይናድ ከማድረግ አንጻር እንጂ ለግንባታ የሚውል ቦታ አይደለም ገደል ነው ሁላችሁም ሄዳችሁ አይታችኋል የሚታዩት ጉዳይ ነው ይህ ሆኖ ሳለ ግን አንዳንድ ሰዎች አሁንም ይህ ቦታን መጥቶም እያዩ ነው ያሉት ከማዶ በኩልም የተወሰኑት እንኳሳዎችም ነበሩ እሱን ፖሊሶች ምላሽ ሰጥተዋል እናንተ ወንዝ ማዶ ናችሁ እነሱ ወንዝ ከወንዝ ወዲህ ናቸው የሚያገናኛችሁ ነገር የለም ምንም አይነት እንኳሳ ውስጥ እንዳትገቡ ብሎ አስጠንቅቋቸው ሄደዋል እኛንም መጥቶ ነግሮናል እኛ ወንዝ ማዶ የሚወስደን የለም ወንዝ ማዶ ያሉ ወገኖቻችን የያዙት ቦታ መቼም ከህፃንነታችን ጀምረን እኔም በደንብ የማውቀው ጉዳይ ነው 200 ምናምን ሺ በላይ ነው የያዙት መልካም የያዙት ጊዜው ሰጥቷቸው ብዙ ነገሩ አመቻችቶላቸው ሊሆን ይችላል ዛሬ እኛ ግን ይሄ የሚታየው ቦታ ለግንባታ ምቹ አይደለም የሚመጥነን አይደለም ይሁን የት እንሂድ ባዶ ከመቀመጥ ከመቸገር በአስፋልት ላይ ከመስገድ ይሁን ብለን ነው የሰራነው ለማልማቱም ሆነ ለምን ለብዙ ነገር ብዙ ኮስት እንደሚያደርገን የሚታወቅ ነውና እናንተ በህሊናችሁ እዚህ ዙሪያ የተወሰዱ ቤተ እምነቶች ዝም ብላችሁ ካልኩሌት አድርጉ በዚህ ራዲየስ ውስጥ በዚህ በወረዳ 5 6 እና በወረዳ 7 እዚህ ራዲየስ ውስጥ ብታስቡት ከአንድ ሚሊዮን ካሬ በላይ ነው ያለው እና ግን እቺ ምናልባት 5000 10000 ብትሆን ነው ንጹህ መሬት የምወጣት ያለፈን ታሪክ መውቀስ ትርጉም የለውም ያለነውን አልምተን ለመጠቀም በሚል ነው እየሰራን ያለነው አሁንም ሁለተኛ ይሄንን እንደ ኢንፎርሜሽን ዲቴል ውስጥ መግባት ስለማልፈልግ ነው ዝርዝር ውስጥ መግባትም ስለማያስፈልግ ነው ማሳስባችሁ ነገር እንዳንዘናጋ ነው በደንብ ሴኩር አድርገን እዛም የተለያየ አካላት በተለያየ መልኩ ያወሩ የላኩ የጠሩ የተለያዩ ነገሮች ናቸው ያሉትና እነዚህ ነገሮች የተለመዱ ናቸው ለኛ አዲስ አይደለም አዲስ ነው እንዴ አዲስ አበባ ህዝብ እኮ ምናልባት ያሁኑ ወጣትም ወይማ ያላ ያልገጠመው ሰው የለም የትም መስጂድ ተወስዶ በሰላም ተረጋግቶ እንደው ስራውን ለመቀጠል የተወሰነ ጊዜ ስለሚወስድ የህዝብ ነው አጥሩን ያጠረው እኔ አይደለም ያጠርኩት ህዝብ ነው ያጠረው መጅሊሱ አይደለም ያጠረው ህዝብ ነው ያጠረው ህዝብ አሁን ራሱ የቦታ ለኔ በቂ አይደለም ቦታውም አይገባኝም እያለ ያለ ህዝብ ነው የሚመጥነን አይደለም እዳ ነው ያሸከማችሁን ይሄን አፈር የምናወጣበትን 5 10 መስጂድ የምንሰራበት ቦታ ነው ያመጣችሁ ያልን ያለው እኛን እየወቀሰን ያለው እኛ ግን ህዝብን አብሽሩ በቃ ቦታ የተሰጠንን ቦታ ተቀብለን ሌላውን ደግሞ በቀጣይ እንጠይቃለን ነው ያልን ያለ ነው ስለዚህ ይሄንን እዚህ የምንሰግደውን ሰላትን መቀጠል መቻል አለብን በቅርበት ባይነ ቁራኛ ያንዳንዱን እንቅስቃሴ ተከታትለን ነገሮችን ሴኩር እስክናደርግ ድረስ ከዚህ ቁጥር እኔ ዛሬ በሚገርማችሁ የራስን ጉዳይ መናገር ብዙ ባይጠቅምም ያፈ ጉባኤዎች አመታዊ ስብሰባ ባህረር ከተማ ነገ ይካሄዳል በረራይ 8 ሰዓት ከ25 ላይ ነው
من ملسو حموس ماتانو سايو منم قلبي كزانيو نايو ساودا درو مهيد اللبنين بيه كانسل عدركون እናንተም ብዙ ስራዎች አሉባችሁ ሀጃዎች አሉአችሁ አብዛኛው ነጋዴ ነው ብዙ ነገር እንዳለባችሁ እናቃለን ግን ያንተተን የተወሰነ ቀናትን ሰብር አድርገን በዚሁ ሰላታችን እንስገድ አንድ የሚያሳዝነው ዜና ግን እንደ ትላንትናው መሳዝ ያልተዘጋጀም ተዘጋጅቷል እንዴ ተሳስቼ ነው በቃ ምሳም ተዘጋጅቷል ዑዝር የለም እንደ ትላንት ብዙ ስራም የለም بزوم سرائلم وانناو جن النانتزي مجنية تاجو عبادانو رباط يوم في سبيل الله خير من الدنيا وما فيها يين حديث تنانتبيات جوانا فالله من قد عندك انزب موال مالت كدنيا انا بوستو عكالو نقرو اجبامرو كسوكا اجن كسرا اجن كمسرابيتا اجن كهولو نقرا اجن بلاي سلونا يانن رباط نيتن زي مكمت على البن وندو اجكو اقصان كو اجبولو يتبكو رلن كان كالان يتبكو رلن ኛረ ሞጪም በሰላማዊ ሆነ ቦታ ላይ መከመት የሚያከተንልም አላህ ይቀበላችሁ ሰላሙ አለይኩም ወራህመቱላህ ወአለይኩም ሰላም ወራህመቱላህ እንግዲህ ቤተሰብ እንደሰማችሁት ነው ብዙ ማብራሪያ ኡስታዝ ካሚል ሸምሱ ሰጥቷልና ያው በጣም ቦታው ምቹ ባይሆንም ለሙስሊሙ ማህበረሰብ ይገባዋል ባይባልም ያው ደግሞ ከጊዜው አንጻር እንዲሁም ደግሞ ሌላ ችግር ውስጥ ከመግባት ሌላ ሙግት ውስጥ ከመግባት ይሁን ብለው ያው ዛጋ ሙስሊሙ ማህበረሰብ ራሱ የነበረው ነገር ሁሉንም ካንደበቱ ሰምታችኋል ያንን ነገር ጽዳት አድርጎ እንደገና ደግሞ ራሱ ሙስሊሙ ማህበረሰብ አጥሩን እንጨቱን ምንን ሁሉ ነገር አዘጋጅቶ ቦታው ያው በዚህ በመተመለከቱት መልኩ ትላንትና እንደዚህ ታጥሯል እንደዚህ እንጨት ምናምን ቆሞ ነበር ዛሬ ቆርቆሮ ተመቷል ዙሪያው እና ይሄንን ይመስላል ያው ልፋት ደሞ ሆነ ነገርን ለማግኘት መልፋት ግድ ይላል አይደለ ስለዚህ ወንድሞቻችን አሁንም እየለፉ ነው ያሉት አላህ ሱብሃነ ወተዓላ ከይርም እንዳቸውን ይክፈላቸው የሞቱትም ደግሞ አላህ ጀነት አልፍርዶስ ይወፍቃቸው ታቃላችሁ ልባችን ምን ያህል እንደተሰበረ ሸሂድ በሆኑ ወንድሞቻችን በግልጽ ደግሞ እኔ መስጂዴ ሲነካ እኔ ሸሂድ ሆናለሁ ብሎ ወንድማችን ሸሂዱ አንዋር ተናግሮ ነበር እስኪ ቀንጨባርጊ ያሰምቻችሁ ልመለስ ምን ተዳደረው በሸሪዓክ ነው መስጂድ ለፈረሰ ቁጣቱ ምንድነው መጅሊሱ ምንገረ ተዛዙን ምስተን እኛ ኮሌጃን ሁሌም مسجدنا فرصة هاقر دقنبا يمان نهدف فارسو انكفو دام جذبا يناركو مسجد طولو طولو بمبت قدمتو ايتوبيا ያው እንደሰማችሁት ነው ቤተሰብ ለመስጂድ በመሞቴ እንዳታዘኑ ምኞቴ ሸሂድ ሆኖ መሞት ነው ብሎ ነበር ያው እንዳለውም ደግሞ ሸሂድ ለመስጂዱ ሸሂድ ሆኗል አላህ ከደጋግ ባሪያዎቹ ጋር ያድርገው እንዲሁም ሌሎችም እንደዛው ለመስጂዳቸው ብለው ሸሂድ ይሆኑ ወንድሞቻችንን በዱአ አንርሳቸው ሁላችንም ዱአ እናደርጋቸው ይሄኛው መስጂድ በማናነት የሚሰራው እነሱን እንድናስታውስ እና መስጂዱ በነሱ ሲያሜ ወይም በነሱ ስም ከተጠራ ሁላችንም አስተዋውሰን ዱአ እንድናደርግላቸው ነው አላህ ጀነት አልፍርዶስ ይወፍቃቸው ሁሉ መቼም የማይጠፉ በልባችን ውስጥ ያሉ ወንድሞቻችን ናቸው የቆሰሉትም ደግሞ እስካሁን ያላገገሙ ወንድሞቻችን አሉ ሰሞኑን በፌስቡክ ድህረ ገጽ ላይ ፖስት እየተደረጉ ያየኋቸው ነበርና ሁላችንም ለነሱም ዱአ እናደርግላቸው አላህ አፊያ እንዲያደርጋቸው ለሞቱትም ደግሞ ዱአ እናደርግ ለሁሉም ያው ሙስሊሙ ማህበረሰብ አሁን ላይ በነሱ የሚሰየመውን መስጂድ ለመስራት ጥረት እያደረገ ነው ያለው ያው ሰምታችኋል ታስካሚል ሸምሱ ያወራው ቦታው ምቹ ባይሆንም ለሙስሊሙ ማህበረሰብ ይመጥነዋል ባይባልም ግን ደግሞ ያው በተሰጠ ነገር ደግሞ መስራት ስላለ እንደዛ ሆኖ እየሰሩ ነው የሚገኙት ያው የቻላችሁ ሀገር ያላችሁ ሂዳችሁ እንድታገዙም ጥሪ አድርጓሉ ያው እኛ ደግሞ ማገዝ የማንችል በአከባቢው የሌለን የራቀን ደግሞ በዱአ እንድናገዛቸው እላቻለሁ ውድ ቤተሰቦቼ ለዛሬ የነበረን ቆይታ ይሄን ይመስል ነበር በሌላ ጊዜ በሌላ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላማችሁ ይብዛልኝ ወሰላሙ አለይኩም ወራህመቱላህ ወበረካቱ ሰላም አለይኩም ያ ሩህላለ كلهم بشتانه كلهم نقر همم
يا لانتو ما يدمكم عليم. السلام عليكم يا روح العالم. كلهم بشيطانيو كلهم نقر همم يا لانتو ما يدمكم عليم. لاني تسقى برحاني بليني عيني ودي يا زيني